ተስፋ አደርጋለሁ ተስፋ አደርጋለሁ እምኔ ልጄ እሺ እሺ አዲስ ዜና የለም ለዘይነብ ብደውይላትስ መደወል እንችላለን ግን ደግሞ መደወል የለብንም ምናልባት ይያውር ይሆናል ትንሽ ይረጋጉና እንደውላለን እሺ እሺ እኔ ልጄ እሺ ለማይቆያምሻል እንዴ ባክሽ ለውነት አብቅቶልናል አምላኬ ወይ ባክ መልካም ዜናን አሰማኝ ለመናገር አልፈልግም ግን ጉልቢን ማትገኝ ከሆነች ሴትዮ ያበቃላታል ሰው አትሆንም ዘይነብም እብድ ነው የምትሆነው ዳክመኛ ሰላም አይሆኑ እቺ ልጅ ካልተገኘች በቃ ደስታቸው ጨልሞ ነው የሚቀረው የኔ ውድ ነርሜን እባክሽ አንቺም እንደሷት በይ አው እባክሽ ትገኛለሽ ትመጣለሽ ጀርመን ብትመለስ ራሱ እናገኛታለን አታስቢ እባክሽ ራስሽን ተቆጣጣሪ ትዬ ሳኪኔ እባክሽን ተይ ትዬ ሳኪኔ እንደዚህ አትሁኝ ይቅርብሽ እሺ እሺ የኔ ልጅ በዛ ላይ ከዚህ በኋላ እሷም ልጃችን ናት ስለዚህ እንጠብቃታለን እንከባከባታለን ከቤተሰቦቿ ጋር ትቀላቀላለች በትክክል የኔ ወዳጅ ተስፋ አደርጋለሁ ተስፋ አደርጋለሁ እባክህ እንዳታቆም ሹፌር ዝም ብለህ ንዳው እመቤት አታቆም ትይኛለች ግን በኋላ አደጋ ቢፈጠርስ እባክህ አታቆም እየሰማኸኝ ነው አይደል እባክህን በፍጥነት ንዳው እባክህን እየነመንኩህ ነው አይ በቃ አደጋ እንዲፈጠር አልፈልግም ውረጅና ችግራችሁን ከሰዎቹ ጋር ፈቺ ውረጅ እባክሽ እንደማልተውሽ ነግሬሽ ነበር ለምንድን ነው እንደዚህ የምታረጊው ዘይነብ እሺ እኔ ተረድቼሻለሁ ግን እባክሽ አንቺም ተረጂ እባክሽን ስሚኝ ከብዙ ጊዜ በኋላ አግኝቼሻለሁ እህቴ ዳግመኛ አልተውሽም እባክሽ ይኸውልሽ ያለ እህት መኖር ምን ማለት እንደሆነ ስሜቱን አውቀዋለሁ እና ጥሩ ነገር አይደለም እማ ደግሞ እባክሽን ለምንሽ እማ ከዚህ በላይ በልጅ ጦት መሰቃየት የለባትም ስሚ ዘይነብ ካንቺ ጋር ምንም ችግር የለብኝም እውነት ከልቤ ነው ግን እዚህ መሆን አልችልም እኔ እዛ የጀመርኩት ህይወት አለኝ ምንም ቢሆን እዛ ነው ህይወት ያለኝ አንቺ እንጂ እህቴ እንዴት ምንም የለኝም ትያለሽ እኛ እዚህ አለን ቤተሰቦችሽ እኮ ነን እባክሽን አትሂጂ እባክሽን እባክሽን በድጋሚ ትተሽን አትሂጂ እየለመንኩሽ ነው እባክሽን ወደ ቤት ተመለሽ ለሱ ረፍዷል እዚህ ከቀረሁ እያዛለሁ መልተምንና ታኪነን አላምናቸውም እኔ ላይ ይጠቁሙብኛል አይ አይ ሁለቱም የሰጡት ቃል ላይ ስምሽን አልተናገሩም ማለቴ ታኪን አሳልፎ አልሰጠሽም ቆይ እንዴት ጥፋቱን መቀበሉን ተወውና ያ ሰውዬ በህይወቱ አንድም ቀን ኃላፊነት ተቀብሎ አያውቅም ይኸውልሽ እዛ ስምምነት ላይ የእሱ እንጂ አንቺ ፊርማ የለበትም እነሱ ከሐሰተኛ መታወቂያቸው ጋር ነው የተያዙት ፖሊስ እየፈለገ ያለው ነስሪንን ነው ጉብሊን ሌላ ነገር ከተፈጠረ ደግሞ እኔና ዘይነብ እንጠብቅሻለን እባክሽ መኝ ነይ በይ ኒድ ተነሽ ኒድ ነይ ኒድ ተነሽ እባክሽ ነይ እህቴ ሁሉም ነገር ሰላም ይሆናል እመኚኝ ደስ የሚሉ ቀናቶችን እናሳልፋለን ለዚህ ደግሞ የምችለውን ሁሉ አደርጋለሁ ባሪሽ ደወለ ሄሎ ውድ ባሪሽ አገኛችኋት? በጣም ይሻል። ይሄ በጣም ትልቅ ራፍት ነው። ፈጣሪ ይመስገን እየመጡ ነው። እሺ በቃ እየመጣች ነው። እሺ ለሁሉም እነግራቸዋለሁ። በቃ አሁን ወደ ራስሽ ተመለሽ። በሰላም እንዲመጡ ብቻ መጠበቅ ነው ያለሽ ነበር ወዳጄ ነገርሽ ነበር። እንኳን ደስ ያለሽ። ፈጣሪ ይመስገን። ፈጣሪ ይመስገን ትመጣለች። አዎ ይሄ በጣም ደስ የሚል ነገር ነው። አግኝተዋታል በቃ እየተመለሱ ነው። ፈጣሪ ይመስገን። ፈጣሪ ይመስገን ነው። ወይ ይመስገን ፈጣሪ። አይ በጣም ደስ የሚል ዜና ነው ሳኪ። አለ ሪዛ? ኦ
ودي سلطانة يوم أنا قررت أيكش فلقي من المدلون على جنيهم نبر يتلانتنا وما تازق جيتن ديت نبر نجارينسكي ودش نبر دس على الشير بشش نجار كنبر يكرتون لما نجار زن بيسلف ألف نبر أهاتوالي رزا أسكين سوكونا ترو نبر ويس ما تفون نبر عندي ما تفوت وستالي هوني شلالاتوالي رزا ترو سونا እናትና ማታ በህይወቴ የማረሰው ምሽት ነበር እንዴት ብዬ ራሱ እንደማ መሰግናለሁ ቅማቷ ለሪዛ አውነት ከልቤ አመሰግናለሁ እኔ በጣም አመሰግናለሁ ወይዘሮ ስልጣና ለምሳሌ ያህል በዚህ መጀመር እንችላለን ሁሌ አቶ አሊሪዛ እንዳልሽኝ ነው ስለዚህ አሁን ውድ አሊሪዛ በሚል መቀየር ትችያለሽ ወይም ባለቤቴ ለምሳሌ ያህል ነው እንደውም አንድ ነገር ልነግርሽ ፈልጋለሁ ልጄን ኤሚኒ ምን አናግሪያት ነበር እና አሁን ለሁለት እሷና ነግራናት ወደ እኔ ቤት ብትመጣስ ምክንያቱም አሁን ተገንታለችና ሁሉም ሰው ቀስ በቀስ ቦታውን ሊለቅ ይገባል ለረጅም ጊዜ ስጠብቅሽ ነበር ታውቂያለሽ ግልጽም ነው ከዚህ በላይ እንድጠብቃት ታደርጊኝ ዋክሽን አንቺ እንደምታውቂው በህይወቴ ውስጥ በጣም ትልቅ ቦታ ያለሽ ሴት ነሽ ካንቺ ጋር ነው ቀሪ ህይወቴን መኖር የምፈልገው ትንሽ ብቻ ታገሰኝ ከዛ ቤት ውስጥ ሰላም ከሆነ በኋላ እናደርገዋለን አቶ አልሪዛ ውዴ አቶ አልሪዛ እውነት ለመናገር ጥሩ አድርገሽ የተናገርሽ እስቲ ድገሚው አልሪዛ ውዴ ድገሚው ውዴ አልሪዛ ፈጣሪ ሆይ ውድ ሱልጣን አቶ አሊሪዛ ቅር ካላላችሁ አንድ ነገር ለመናገር ፈልጋለሁ አጠር ያለ ንግግር ነው ሁለት ደቂቃ ብቻ በወስድባችሁ ነው እባካችሁ አራፍ በሉና ሐሳቤ ልንገራችሁ አመሰግናለሁ ይቻላል ምንም አይደል ወይዘሮ ናርሚን ወይዘሮ ናርሚን ልዩ ነገር ከሆነ ይቅርታሽ አይ ችግር የለውም እባክህ ያን ያህል ምስጢር አይደለም አቶ አሊሪዛ ይመስገኑ አሁን የገንዘብ ችግር የለብኝም እና አሁን አንተም የራስህን ቤተሰብ ልትመሰረት ነው እሱማ ቤተሰብ ከሆነ ቆየን እኮ ችግር የለውም ፈጣሪ መስገንና የምግብ ቤቱን የኔ ሆነውን ድርሻ ደግሞ ለሳኪኔ ልሰጣት አስቤያለሁ ለአመታት በጣም ብዙ ተሰቃይታለች ያጣቻት ልጇን አግኝታለችና በገንዘብ በኩል ደና እንድትሆን ደግሞ ፈልጋለሁ ምን ታስባለህ አንተ ችግር የለብህም አይደል ያው ማለቴ ምግብ ቤቱን በጋራ ነው የከፈትነው ብዬ አምነት ለመናገር ምን እንደምላላውቅም በጣም ጥሩ ነው ያሰብሽው እንደውም እኔ ለሰርግ ስጦታ ለሱልጣና የኔን ድርሻ ለሰጣት አስቤ ነበር እውነት አሁን ምን እንደምላላውቅም ምን እንደምትያታውቂም ምንም ማለት አይጠበቅብሽም ይኸውልሽ ስሚኝ አንቺና ወይዘሮ ሳኪኒ ያ ቦታ ይገባችኋል ቦታውን በፍላጎታችሁ አስተዳድሩት እኛ የለንበትም ባለቤትም አይደለንም ከዚህ በኋላ እኛ ምንም አያገባንም በትክክል በትክክል በእርግጣውን አስተዳዳሪዎች እናንተ ናችሁ ስለዚህ ስራውን ታውቁበታላችሁ አዎ በደንብ አውቃለሁ ግን ብለሽ እንዳትከራከሪ ሱልጣና ባልና ሚስት ነን እውነቴን ነው አለበለዚያ በጣም ነው የምታስከፊኝ ታስከፊኛለሽ እውነቴን ነው ውይ ሱልጣን እባክሽ ተይሄንንም እንዳትቃወሚ እባክሽ እውነት ለመናገር ህይወቴ ውስጥ ስለመጣችሁ እድለኛ ነኝ ሁላችንም ነን እድለኞች ፈጣሪ ይመስገን በቃ አሁን ለቅሶ ሊያበቃል ምንም የሚያስለቅስ ነገር የለም መተናል የኔ ወዶች እንኳን ደህና መጣችሁ እንኳን ደህና መጣችሁ ባርሽ እንኳን ደህና መጣሽ እንኳን ደህና መጣሽ ልጄ አመሰግናለሁ አመሰግናለሁ ነይ ተቀመጭ ጎልሜን ልጄ እንኳን ደህና መጣሽ አመሰግናለሁ ጎልሜን ዳግመኛ ጥለሽኝ እንዳትሄጂሽ ልጄ ይኸውልሽ ጥለሽኝ ከሄድሽ እንደማልኖር እንድታውቂ እሺ የኔ ልጅ ቃል ግቢልኝ ቃል እገባለሁ እሺ የኔ ልጅ የኔ ቆንጆ ልጅ እንኳን ደስ አለሽ አመሰግናለሁ ደስ ይላል በጣም በጣም የኔ ወርቅ
ይህ ቤትሽ ነው ልጄ፣ የኔ ውድ፣ የኔ ቆንጆ ልጅ። ውይ ልጄ፣ የኔ ቆንጆ፣ እንኳን መጣሽልኝ ልጄ። ጉልቢን ተመልሳ መታለች እና በጣም ደስ ይላል። ይሄ ደስ ይላል፣ በጣም ደስ ይላሉ። በጣም ደስ ይላሉ። በጣም ደስ ይላል። እውነት ብትይ እንኳን ደህና መጣሽ የኔ ውድ። እንኳን ደስ ደስ የሚል ነገር ነው። አመሰግናለሁ የኔ ሱልጣን፣ አመሰግናለሁ። እንኳን ደስ ያለሽ የኔ ዘይነብ። እህትሽ ሳት የደረስሽባት በመከራ ነው የደረስንባት፣ ግን አሁን አግኝተናታል። ይመስገን፣ አሁን ሁሉም ሰው ደስተኛ ነው። በጣም ደስ ይላል። እንደዚህ እናድርግ፣ እንጨት እናንኳኳና የዛኔ ሁሉም ሰው ከመጥፎ አይን ይጠበቃል። እሱ አስፈላጊ አይደለም፣ ዋና ያንተ መልካም ምኞት ነው። ባለቀ ሰዓት ላይ ትዕይንት ፈጠርሽ። ምን አደረግኩ? አጨበጨብሽ? አዎ፣ ያው ግድ ሆኖብኝ ነው። ሁሉም ሰውን በአቅርሮ ሳይ እንደዛ ያደረግኩት። ግን ምን እያሳለፍን እንደሆነ ተመልከች። አዎ ልክ ነህ። ግን ደባር ህይወት ፈልጌ ነው? ሰላማዊ ህይወት ስልችት ብሎኝ ፈጣሪ ነውጥ እንዲሰጠኝ ጠይቄው ነው? እውነት ያሉብኝን ችግሮች መቋቋም አልችልም። ጭንቅላቴ በድምጾች የተሞላ ነው። ስለዚህ ይበቃል። ታውቃለህ፣ የሆነ ስሜት እየተሰማኝ ነው። አሁን ይበቃል ሳቫዥ። ግን ስራሽ በጣም ከባድ ነው። ለዛሬ ቤቱ ድምፅ ብቻ ነው የሚሆነው። ይሆናል፣ ምን ማድረግ እንችላለን? ለአንድ ሰዓት ዝም በሉ ብንላቸውስ? ዝም ብንልስ ምን ለውጥ አለው? ወይስ መታጠቢያ ቤት ገብቼ በሩን ቆልፌ ልቀመጥ? እንደዚህ እናድርግ፣ ለተወሰነ ሰዓታት ከዚህ ልውሰድሽና የሆነ ቦታ ሆነን እንቀመጥ። እሺ። የት? አላውቅም፣ ግን እየሄድን እናወራለን። ግን እዚህ ሺህ ሰዎች ነው ያሉት፣ እንዴት ብለን ነው የምንወጣው? መውጣት እንችላለን፣ እንደ ምክንያት ስራችንን መጠቀም እንችላለን። እሺ እሺ። አሁን እኔና ኤሚኔ የምንሰራው ስራ አለ፣ ስለዚህ ልንሄድ ነው። የኔ ውድ፣ በዚህ ሰዓት የምን ስራ ነው የምትዩ? ሁላችንም እዚህ ተሰብስበን የለ እንዴ? ስራ ስራ ነዋ፣ ደንበኛ እየጠበቀን ነው። ደንበኛ? ስለዚህ መሄድ አለብን። ደውሉለትና ይምጣ፣ መናፈሻ ውስጥ ትሆናለች። ከፈለጋችሁ እንደዚህ ማድረግ እንችላለን። ለደንበኞቻችን ሬስቶራንት ውስጥ ወይም ሻይ፣ የሆነ ጣፋጭ ነገር እየጋበዝናቸው ማውራት እንችላለን። ምርጥ ሀሳብ ነው። አታካብዱት። ቆይ ግን የትኛው ጉዳይ ነው? ግልጽ ነው፣ እናንተ የማትከታተሉት ጉዳይ ነው። የተዘጋጀ ነገር ነው እና ምንም ነገር ባታደርግ በጣም ድርጅት ውስጥ አትሰራም። ስለዚህ ጉዳዩ ልታውቀው አትችልም። አምላኬ ሆይ! ልጆች ይሩበት፣ ተዋቸው። ምን ነካችሁ? ልክ ነው። ምንድን ነው የምትሉት? በቃ መሄድ አለብን። በሉ ፈጠን አድርጉት፣ ሂዱ ሂዱ። ነይሚኔ በጣም ረፍ፣ እንገናኛለን። በቃ ልጆች ራሳችሁን ግን ጠብቁ እሺ። እኔ የምልሽ እነዚህ ልጆች የእኔ ልጅ የሆነ የሚቀመስ ነገር ላዘጋጅልሽ። ጠዋት ላይ ቆንጆ ምግብ ሰርቼ ነበር። የምትወጂውን ኬክ ሰርቼልሻለሁ። የምወደው? አዎ፣ የምትወጂውን ላምጣልሽ? አዎ፣ ይህን ያህል አራበኝም። አሁኑኑ ቀለል ያለ ነገር አዘጋጅልሻለሁ እና ትበያለሽ እሺ። እውነት ምንም ነገር ብትሰሪልኝ አሁን ለመብላት አልችል። ተይ እንጂ የእኔ ልጅ፣ አሁን ላይ እርብሽ አይችልም። አሁኑኑ አዘጋጅልሻለሁ። በቃ አሁን የምትወጂውን ቆንጆ ምግብ እሰራልሻለሁ። በለው በለው፣ ገና ከሆኑ ነው የተፈነገልኩ። ዘይነብ፣ እንደሱም አትበይ። እንዴት ሊሆን ይችላል የእኔ ልጅ? አዎ እናት ሳኪን፣ እኛንም እርቦናል፣ ግን ማንም ሰው አልጠየቀንም። ባሪሽ የእኔ ልጅ፣ ለአንተም ቢሆን አዘጋጅልሃለሁ። እርቦሃል የእኔ ልጅ? እሺ። ለእኔ ግን ውሃም አልሰጣችሁኝም። ታሳፍራላችሁ። ውድ ሳኪን፣ እነሱን አትስሚያቸው ባክሽ፣ ታያቸው። እነሱ ሁሌም እንደቀለዱብሽ ነው ታውቂያለሽ። ታሳዝናላችሁ። በይነይ ሱልጣን፣ እንሂድ። ስለኛ ምንም ግድ አልሰጣትም። እኔ እርቦኝ ሁን አይሁን አልጠየቀችኝም። ሱልጣን፣ አንተንም አልጠየቀችም። ምንም ነገር አልጠየቀችኝም። እስኪ ንገረኝ፣ ምን እያደረክ ነው? በእርግጥ በጣም ደስ እንዳለ ከፊቴ ላይ ያስታውቅብሃል። ያን ያህል ያስታውቃል? በደንብ በግልጽ ይታይብሃል። ደስታን መደበቅ አትችልም። ከአንተ አልፎ ለሌላ ሰው ይተርፋል። ይግባ፣ ተላላፊ ሁን አቶ ባርሽ። ሁሉንም ሰው የያዝ፣ ሁላችንም በደስታ ብዛት እንድንሰክር እፈልጋለሁ። የእስካሁኑ አይበቃም? አይበቃንም፣ ትንሽ ደግሞ እንደሰት እንጂ። ይበቃል፣ ይበቃናል፣ ከዚህም በላይ ይበዛብናል። እቤት ሆነን ያወራነው ነገር ትዝ ይላል? የዛን ቀን የነበረን ሁኔታን ታስታውሰዋለህ? እውነት ለመናገር ያበቃልን የተሰበርን ነበር የመሰለኝ። እውነት እንደዛ ነበር የመሰለኝ ባርሽ። በጣም ነበር የሚገርመው። በጣም ብዙ ርቀት ሄደናል አይደል? አዎ። እናም ልክ ነህ። ማለቴ አሁንም በሕይወት እያለን እየተነፈስን ነው ማለት ደግሞ አሁንም ተስፋለን ማለት ነው አደል እንዴ ባርሽ? በትክክል። ተመልከታችሁ፣ ደስ ብሏችኋል። ድንቅ ነው፣ በጣም ድንቅ ነው። ወዴት ነው የምትሄዱት? አላውቅም። ሰፊ መናፈሻ ያለው ቤት አይተናል እና ቆንጆ ቤት ነው። የፈለግሽው ነገር አለ? አይ መታጠቢያ ቤት ልሄድ ነው።
አታስብ ያልጠፋም እይ ስልኬን እዚህ አስቀምጭ ይሄዳል አንቺ በጣም ደስ ብሎሻል አይደል እጅግ በጣም አንዴ ተመልሼ እመጣለሁ እሺ ባሪሽ ወንድሜ የሚሻለው ነገር ምን እንደሆነ ታውቃለህ በደስታ እየሳቁ ነው አሁን የምር ሁለቱም በጣም ደስተኞች ናቸው ግን ሁለቱም በጣም አዝነዋል ተሰቃይተዋል ብዙ እሺ ሰላም ነው ለማንኛውም ምን ይልግ በኋላ እናወራለን ነስት ውዴ እሺ እሺ ቁጭ በይ በሉ ለብቻችሁ ልተዋችሁ አይ አይ አትይ አይ ልጅ እንገናኛለን ደህና ዋሉ እሺ ቁጭ በይ ቁጭ በይ ስላንቺ ያወራን ነበር እኮ ውዴ ነይ ወደዚህ ተውሂድ ሚስቱ ጋር ነው የሚሄደው እናም ደግሞ ልክ ነው ለተወሰነ ደቂቃ ብቻችንን ይተውን ባሪሽ ለሁሉም ነገር ከልብ ያመሰግናለሁ ማለቴ ሁሉ ነገር የሆነው ባንተ ነው ስለ ታሪክ ባታጣራ ኖሮ ስማኝ ብቻ አሁንም ታሪክ ይያልኩ ነው መጣራው ሞኝ ነኝ እኔ ሆን ብዬ አይደለም ስለሱ ያጣራሁት ዘይነብ በርግጥ እንዶ ምድሜ ላንቺ እመኝኝ እውነት ለመናገር ዘይነብ አንቺ ባትሆኚ ኖሮ ይሁሉ ነገር አይሆንም ነበር እነዚህ ሰዎች እድሜ ላንቺ በጣም ደስተኛ ናቸው ባሪሽ ግን የሆነ ሆኗል እስኪ ልጠይቅ ከዚህ በኋላ እህቴ ችግር ውስጥ የምትገባ ይመስልሃል ምንድነው የሚፈጠረው ምን መሰለሽ ታኪን ምንም ነገር አልተናገረም እናንተም ክሳት መሰረቱበትም ከዛ ውጪ ሌላ ነገር ከተፈጠረ ደግሞ እኔ ገባበታለሁ ስለዚህ ማይሆን ነገር ከተፈጠረ እኛ ለንታደጋት እንችላለን አይደል አምላኬ ሆይ የምርቅር ልሰኝብሽ ነው እኔና ታምኝም እንዴ እምልልሃለሁ በሁሉም ነገር ሙሉ በሙሉ ነው ማምነህ በጣም ጥሩ ይኸውልሽ እኔ ጠበቃ ባሪሽ ቱራሃን ነኝ ለደንበኞቼ እስከ መጨረሻው ድረስ ነው የምከራከረው ልክ ነህ በጣም ስኬታማ ሰው ነህ ግን የሚያሳዝነው ነገር ጠበቃ ዘይነብ ጎክሱ ካንተ ቢሮ ለቀውታለች ማለቴ ወሳኝ ሰው አጣለ ማለት ነው እሺ ባክሽ ወሳኝ ሰው አንቺ ኮታሽ በኋላ ምን ተፈጠረ ተመልከት ታውቀዋል ግን ስራ አንቺ ላይ ያልከው ነው አይ አይ ታማኝ ሰራተኞች እየሰሩ ነው ወይ ደስ ይላል በጣም በጣም እንጂ እንዴት ላልወደው እችላለሁ ይሄንን ዝምታ አድምጠው ሙዚቃ ራስዎ ይለም በቃ ሰላማዊ ዝምታ እትሪሜት ለዚህ ብላ ነው እዚህ ቦታ ሙዚቃ የማትከፍተው አዎ ሰዎች እዚህ ሲመጡ ከጫጫ ተርቀውና በስራት እንዲያወሩ ነው የምትፈልገው ንግግር ራሱ መስማት አልፈልግም ጭንቅላቴ ውስጥ ያለው ሁሉ ድምጽ ጸጥ እንዲል ነው የምፈልገው ይሄ ምርጥ ነው እህት ሚዴት የት ነው የምትሰራው ቢሮ ተሰራ ነበር ስለዚህ አንደኛው እህት ሚዴት ናት የት ነው ያለችው ሰሞኑን አላየኋት አላውቅም አሁን ውስጥ ትሆናለች እሺ ያሳለፍነውን ነገር እስቲ አስበው አሁን በድጋሚ አስተዋወስኩት ምን ያለ ጉድ ነው የገጠመን ምንም አይነት ንግግር ማድረግ አልፈልግም ስላልሽ ስለሱ ምንም ቃል አልተነፈስም ያን ያህል አይደለም ውዴ ማውራትማ እንችላለን እናውራ ግን ሁሌም የሚሆነ መጥፎ ነገር እንደተሰማሽ ነው አው ትንሽ ደስ አላለኝም ግን ያን ያህልም ደግሞ አልተናደድኩኝ ማለቴ ሁሌም ውስጥ ሌላ ጥርጣሬ ነበረኝ ግን ጎልቢን ተሆናልሽ ብዬ በጭራሽ አላሰብኩም በጊዜው በጣም ነበር የደነገጥኩት ተረዳኝ አይደል ግን ይገርማል እናንተ ወንድማማቾች በዚህ ነገር ላይ ጥሩ ናችሁ ጉዳዩ ብዙም ሳይቆይ ፈታችሁ አይ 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 እውነት ለመናገር ባሁኑ እኔ ምንም አላደረኩም ይሄ ሁሉ የሆነው እድሜ ለወንድሜ ተጠራጣሪነትና ስሜታዊነት ነው በዛ ላይ ደግሞ እኔ መጀመሪያ ላይ ዝም ብለን ውስጥ ተጠራጣሪ ነበረው ብዬ ነበር አዎ ጎበዝ ነው አዎ አዎ እንዴ በለው በለው ማን እንደመጣ ተመልከቱ እኔ አላምንም ውድት ዲሜት እሺ እህት ዲሜት አልከኝ እንዴት አስተዋወስከኝ ባክህ አይደል ሰላም እንዴት ነሽ ደህና ነሽ እንኳን ደህና መጣሽ ውዴ ይቅርታ ግን አሁን ይሄን ሰውዬ ልቆጣው ፈልጋለሁ ካገኘሁት ቆየሁ ቀደም እህት ዲሜት ብዬ ነገርኩሽ እሷን ነው ስለተዋወቅኩሽ ደስ ብሎኛል ሳባሽ ስላንቺ ብዙ ነገር ነግሮኛል ኤሚኔት ትባላለች ውድት ዲሜት እንግዳዬ ናት ከአመት በኋላ ከሷ ጋር ወደዚህ ከመጣ በጣም ልዩ እንግዳ መሆን አለባት ያ እሱነት አይደለም እሺ ውዴ እንዴት ነህ ታዲያ አረረፍ ከወንድምህ ጋር በድጋሚ ወደ ጥብቅናው ስራ እንደገባ ሰማው አዎ እየሰራው ነው እህት ዲሜት እንዴውም ከኤሚኔ ጋር ነው የምንሰራው ኤሚኔን ሳላውቃት አሁን ወደድኳት እውነት ለመናገር ይህን ሰው ከክፍሉ ለማስወጣት ያልሞከርኩት ነገር አልነበረም ግን ምንም አልተሳካልኝም አንቺ ግን አደረግሽ በጣም ደስ ይላል ጠንካራ ሰው ነሽ እሺ ምን ላምጣላችሁ አይ እህት ዲሜት ምንም ነገር አንበላም እውነት እቤት እየጠበቁ ነው እዚህ የመጣ ነው እረፍት ለማድረግና ለመጫወት ነው ብዙም አንቆይም አሁን ተመልሰን መሄድ አለብን ስሚ ኤሚኔ አደራ ላንቺ ሰጥቼሻለሁ አዎ ልክ ነሽ እዚህ ስለመጣን የሆነ ነገር ብንበላ ጥሩ ነው ግን እዚህ ከመጣን ትንሽ ቆይተናል ግን ሌላ ቀን ባሪሽን ይዘነው መተን እንበላለን ቃል እገባልሻለሁ እራት በልተን ነው ሁሉ የምንሄደው
እንደዛ ከሆነ ሐምሌ ላይ ልጠብቃችሁ። የዛን ወቅት ላይ የምሰራው ልጅ ዶሮ መቅመስ አለብሽ። ከአምስት አመቱ ጀምሮ እሱን ሲበላን ያደገው። እህት ዲሜቴ እናቴም ጓደኛ ነበረች። ከድሮም ጀምሮ እኔና ወንድሜን በጣም ነው የምትወደን። ባሪሽን በጣም ነው የምወደው፣ ግን ቢሆንም ሳቫሽ ለኔ የተለየ ልጅ ነው። ሳቫሽ ልክ እንደ ጊታር ነው፣ እራሱን ገልጦ ያሳየም። ግን የሙዚቃን ጣዕም እንዲሰርጽብሽ አደረገ። እውነት ነው፣ ልክ እንደ ጊታር ትመስላለህ። እሷ የምትለው ነገር ነው። አይ ነው ዳታሽፊ ቢባክስ። ግን እንደዚህ አይሆንም፣ የሆነ ነገር ለምጣላችሁ። በደንብ የተፈጨ አዲስ ጁስ አለ፣ እሱን አመጣላችኋለሁ። እሺ ይሁን። በጣም ደስ የምትል ሴትዮ ናት። ውድ ሳቫሽ፣ እውነት ጊታር ነው በደንብ ነው የምታውቀው ማለት ነው። እሺ ቀልጂብኝ። ግን እሷ የምትቀልድብኝ በጣም ስለምትወደኝ ነው። ስለዚህ ችግር የለውም። ሳቫሽ ጊታር ይመስላል፣ ደስ የምትል ሴት ናት። እውነት እሺ፣ በድጋሚ የትሽን አገኘሻት? እንዴት ነው ስሜቱ? ምን እየተሰማሽ ነው? በጣም ልዩ ስሜት ላይ ነኝ። ዝም ብዬ ነው የማፈጥባት። ልክ ህልም ውስጥ ያለው ነው የሚመስለኝ። አይኔም ብገልጥ ከአጠገቤ የምጠፋ ይመስለኛል፣ ልክ ሁሉም ነገር እንደሚያበቃ። ተመልከት፣ እንደዚህ ያለውን ስሜት አሁን እየለመድኩት ነው። ግን እስከ ዛሬ መጥፎ ነገር ነበር፣ ማለቴ ባደረግኩት የተሳሳተ ምርጫ የተነሳ አንዳንድ ደስ የማይሉ ነገሮች ገጥመውኛል። ግን ይሄኛው ልክ የሆነ የመጥፎ ነገር ማብቂያ ነው የሚመስለው። ማለቴ እውነት ለመናገር ይህ ሽልማት ነው። ከዚህ በኋላ ምንም አይነት አዲስ ነገር አልፈልግም። ልክ ነሽ፣ ይሄ በጣም ትልቅ ነገር ነው። ትልቅ፣ በጣም ደስ የሚል ነገር። ባሪሽ፣ በድጋሚ ላመሰግን እፈልጋለሁ። አመሰግናለሁ። አዎ አውቃለሁ፣ ምንም ነገር አላደረግኩኝም። ይህ ለእኔ አይደለም ዘይነብ፣ እንደምትለኝ አውቃለሁ። ግን ይህ ስለ አንተ ነው ባሪሽ። ለእኔም ሆነ ለማንም ሰው ብለህ የጥርጣሬ ስሜትንና ማንነትን አትተወውም። ጥሩ ሰው ነህ። ሁሌም ሌላ ሰው ሳትጎዳ አስፈላጊም ነገር ታደርጋለህ። ሰው መርዳት ብቻ ነው የምትፈልገው። በአጠቃላይ ሁልጊዜ ትክክለኛ ነገር ታደርጋለህ። እና ትክክለኛውን ነገር ነው ያደረግነው። ይሄ ነው ዋናው ነገር። እሺ፣ አዲስ ነገር አልፈልግም ያልሽው ነገር ባሪሽ፣ እሺ ተዋለሁ። እሺ